ጁን 1 19 ሁሌም ቢሆን ከእውነትና ከመር ጋር እንቆማለን ከኢሳት ስቱዲዮ ጋዜጠኞች የተሰጠ መግለጫ የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳት ላለፉ ዘጠ ዓመታት የሕዝብ ድምፅ ዓይንና ጆሮ በመሆን ለነፃነት የሚደረገውን ትግል ሲደግፍና ለታፈነው ዜጋ ሁሉ መረጃ በመስጠት ወደ ሬለሽ አስተዋጽኦ ማድረጉ ይታወቃል የዚህ እልሃስ ጨራሽ ትግል ዋነኛ ዓለማም በየትኛውም ተቋም ውስጥ ግለሰቦችን ለሥልጣን ማብቃት ሳይሆን በኢትዮጵያ ፍትህ ዲሞክራሲና አስተማማኝ ሰላም እንዲሰፍል ለማድረግ ሲባል እንደነበር አይዘነጋም በዚህ የብዙዎችን መሥዋዕትነት በጠይቀው የትግል ሂደት ውስጥ ሕዝቡ የከፈለው ዋጋ ከምንም ነገር ጋር የሚመጣጠን እንዳልሆነ ቢታወቅም የእሳት ድጋፍ ኮሚቴና በውስጡ የምንገኝ ጋዜጠኞች ያደረግነው አስተዋጽኦና አበርክቶ በሁሉም ኢትዮጵያያን ዘንድ የሚረሳ ጉዳይ እንዳልሆነም እንገነዘባለን የሕዝባችንም ሆነ የእሳት ድጋፍ ኮሚቴዎችን እገዛ በመንተራስና በተቋም ውስጥ ስንሰራ የነበረን ጋዜጠኞች የራሳችንና የቤተሰባችን ህይወት በመጉዳት የሀገርና የህዝብ ጥቅም ማስቀደም ትልቅ ዋጓ ከፍለናል ብለን እናስባለን በዚህ አስቸጋሪና ዋጋ የከፈልንበት ዓላማ ስንገባም በኢትዮጵያ የሚገኙ ቤተሰቦቻችን ህይወት አደጋ ላይ በመጣል ጭምር እንደነበርም ለማስታወስ እንወዳለን ይህን ሁሉ ዋጋ ስንከፍልና እስከዛሬ ድረስ በዓላማችን ጸንተን ሰንቆም ግን የእናንተ የእሳት ቤተሰቦች ድጋፍ ሰጪዎች እገዛ ባይጨመርበት ኖሮ እዚህ ደረጃ ላይ መድረስ የማንችል መሆናችንን እንደምንገነዘብም በዚህ አጋጣሚ ለማሳወቅ እንፈልጋለን የኢትዮጵያ ህዝብ ያደረገውን መራራ ትግል ተከትሎ በአሁኑ ጊዜ የተጀመረው የለውጥ እንቅስቃሴ ከመጣ በኋላ ሂደቱን በመደገፍና ችግሮች ሲኖሩን በመተቸት የሚጠበቅብንን ሙያዊ ገዛ መስጠታችን እንደቀጠልን ሁላችሁም የምታውቁት ጉዳይ ነው ሁሌም ስንመኘው እንደነበረው ብዙ መስዋዕትነት ከተከፈለ በኋላ በተጀመረው የለውጥ እንቅስቃሴ በሀገራችን ኢትዮጵያ ፍትህ ዲሞክራሲና ሰላም ሰፍኖ የምናያበት ጊዜ ሩቅ እንደማይሆንም ትልቅ ተስፋን ሰንቀን መቆየታችንም የሚታወስ ጉዳይ ነው በዚህ ተስፋ ውስጥ እያለን ግን በለውጡ ሂደት ውስጥ የህዝብ መፈናቀል የግጭቶች መበራከትና ይህኑ ተከትሎን በርካታ ወገኖቻችን መገደላቸውን በመቀጠሉና የፍትሐዊነት እያየ በመምጣቱ በመምጣቱ ባለብን ሙያዊ ግዴታ መሠረት ሁኔታው እንዲስተካከል ስንጠይቅ መቆይታችንም ይታወሳል በተለይም ደግሞ በለገጣፉና በጌዲዮ እንዲሁም በልዩ ልዩ የኢትዮጵያ አካባቢዎች የደረሰው የህዝብ ሰቆቃም በይሳት የማጋለጥ ስራ ሲጀመር ያፈና ስራ ለማካሄድ በመሞከሩ የተወሰነን ለመርህ የቆምን ሰዎች ሙያው ግዴታችን ለመወጣት ስንሞክር ቀሪዎቹ ከለውጥ ኃይሉ ጋር ቆመናል የሚሉ ባልደረቦቻችን ሳይቀሩ የዘገባ ስራችንን ለማፈን ሞክረዋል በተለይም ደግሞ እኛ በዋሽንግተን ዲሲ የምንገኝ የእሳት ጋዜጠኞች እነዚህ ችግሮች እንዲስተካከሉ አበክረን በመጠየቃችን ሁኔታው ያልተዋጠላቸው በቦርድ ስም የተቀመጡ የእሳት አመራሮች በተለይም በሁጭ ሀገር ያሉትን የሰዓት ስቱዲዎች በእጃዙር የመዝጋት እርምጃ ውስጥ መግባታቸውን ለመረዳት ችለናል ለዚህ ዓላማቸው ማስፈጸሚያም በይሳት ባልደረቦች መካከል ክፍፍልን በመፍጠርና በተቋም ውስጥ የገንዘብ አቅም ተዳክሟል በሚል ሰበብ ድርጅቱን ለመዝጋት ሲንቀሳቀሱ የህዝብን ፍላጎትና የተቋሙን ህልውና በማስቀደም ትግስት የተሞላበት የውስጥ ትግል በማድረግ ስንንቀሳቀስ ቆይተናል ይህን የውስጥ ትግላችንን ወደ ህዝብ አለመውሰዳችን እንደ በመቁጠር ጋዜጠኞችንና መላውን ሰራተኛ ሳያማክሩ በቦርድ አባልነት ስራውን ሲመሩ የነበሩ ግለሰቦች የእሳትን የውጭ ስቱዲዎች ለመዝጋት ወስነው ሲያበቁ ሁኔታው በእቅድ እንዲመራ የህዝብ ጥያቄ እያየለ ቢመጣም በቸልተኝነት ወደ አዲስ አበባ በመንቀሳቀስ ድርጅቱን በሚጎዳ ተግባር ውስጥ ሲንቀሳቀሱ እንደነበረም ለመረዳት ይችለናል። ያለምንም ጥናትና ዝግጁነት ሰራተኛውን ሳያሳውቁ በአዲስ አበባ ውስጥ ስራ እንዲጀምር አድርገዋል በዚሁም በውጭ የሚገኙ ስቱዲዎችን ለመዝጋት ሲሉ ጋዜጠኞችን ሲከፋፍሉ ከቆዩ በኋላ በብዙዎች ዘንድ ተቃውሞ ሲገጥማቸው ሰራተኛውን ደሞዝ መክፈል አንችልም በማለት የማባረር እርምጃ እንደሚወስዱ ለሠራተኞች ሲያሳውቁ ሌሎች አማራጮችን እንዲያዩና ጉዳዩ በቀጥታ የሚመለከታቸው አካላት እንዲመክሩበት እንዲሁም ይሳት የህዝቡኑ እንዲቀጥል ቢጠይቁም ምላሽ ለመስጠት ፈቃደኛ ሳውኑ ቀርተዋል ይባስ ከዚህ በፊት ባልታየ ሁኔታ የጋዜጠኞቹን የሙያ ነጻነት በመጻረር ፕሮግራሞች እንዳይተላልፉ ከማገድ ጀምሮ ለውጥ አደናቀፊ በሚል ሰበብ የተለያዩ እርምጃዎችም ሲወሰዱ ቆይተዋል በህዝብ ስም የተቋቋመውን ሚዲያ በባለቤትነት እኛንን የመሰረት ነው የሚል መግለጫ በመስጠት ከፖለቲካ ድርጅነት ከስምናል ያሉ አካላትን በተዘዋወሪ መንገድ የራሳቸውን ሰዎች በመመደብ አሁንም ኢሳትን ለመቆጣጠር በመሞክራቸው ይህም ተገቢ እንዳልሆነ በዋሽንግተን ዲሲ ጋዜጠኞች በኩል ሜ 2019 ሜ 10 2019 ዓ ይህንኑ የሚቃወም መግለጫ ማውጣታችን ይታወሳል በዚህ መግለጫ ያልተደሰቱት የኢሳት ቦርድ አመራር ነን የሚሉ እነዚሁ አካላት በገቡት ቃል መሰረት ኢሳትን ለህዝብ እንዲያስረክቡና በድርጅት ከተለያዩ ወገኖች የተሰበሰቡ በሚሊዮን የሚቆጠር ገንዘብ የት እንዳደረሱት በመጠየቃችን እንደዚሁም በፋይናንስ ጥረስም ሠራተኞችን እንቀንሳለ ማለታቸው ትክክል እንዳልሆንና ሀላፊነታቸውን ለህዝብ እንዲያስረክቡ ባለፈው ሐሙስ ማለትም እንደ ኤሮፓን አጣጠር ሜ 28 በጻፍንላቸው ደብዳቤ ብንጠይቃቸውም ለዚህ ጥያቄያችንን ምላሽ ከመስጠት ይልቅ በሚከተሉት የዋሽንግተን ዲሲ ኢሳት ጋዜጠኞች ላይ በሥራ ላይ ያሉ ድንገት ከስራ የማሰናመትና ለፖለቲካ ሴራቸው ማስፈጸሚያ እንዲረዳ የመጀመሪያ ከፋፋይ እርምጃ ስማቸው በውል ባልተገለጹ የቦርድ አባላት ተወስዶባቸዋል እነዚሁም ምን አላቸው ስማቸው ሀብታሙ አያሌው ኢየሩሳሌም ተክለጻሪቅ ጌታቸው አብዲ ልዩ ጸጋይና ሌሎችንም ጨምሮም ይህ ሐሳብን በነጻነት የመግለጽ መብትን ለማፈን የሚደረገው እርምጃ ኢሳትን በመዝጋት የሚደመደብ እንደሚሆን ከዚህ ቀደም ባደረጓቸው ስምነቶች ውሳኔ ማሳለፋቸውንም ለመረዳት ችልናል ስለሆነም በተለያዩ ሰበቦች ኢሳትን የማፍረሱ እርምጃ ተጠናክሮ በመቀጠሉና ከበስተጀርባ የሚካሄዱ ሴራዎች መኖራቸውን ስለደረስንበት ይህንኑም ለህዝብ ማሳወቅ አስፈላጊ ሆኖ በማግኘታችን ከዚህ ቀደም በጻፍነው ደብዳቤና ባሳለፍነው ውሳኔ መሰረት እኛ ከዚህ በታች ስማችን የተገለጸውና ፊርማችን በዚህ መግለጫ ላይ ያስቀመጥን ጋዜጠኞች ምንም እንኳን ከእሳት ተገፍተን ብንወጣም ተቋሙን ለመዝጋት የተያዘውን የፖለቲካ አቋም በመቃወም ስራችን በሌላ መንገድ አጠናክረን የምንቀጥል መሆናችን እንገልጻለን በዚህ አጋጣሚም ለህዝብ ያለን ወገንተኝነት እያረጋገጥን ቀጣዩን ሂደታችንን በተመለከተን ከህዝብ ጋር ተመካክረን ውሳናችንም በተወካዮቻችን አማካኝነት የምናሳውቅ መሆናችንን በዚሁ አጋጣሚ እንገልጻለን ማስታወሻ ለኢሳት ቦርድ ከዚህ ቀደም ያቀረብ ደብዳቤና የስም ዝርዝራችን ከዚህ መግለጫ ጋር ተያይዟል ሁሌም ቢሆን ከእውነትና መር ጋር እንቆማለን የዋሽንግተን ዲሲ የኢሳት ጋዜጠኞች አንደኛ ርዮት አለሙ ሁለተኛ ምናላቸው ስማቸው ሦስተኛ ኤርምያስ ለገሰም አራተኛ ተወልደ በየነ አምስተኛ ሀብታሙ አያሌው ስድስተኛ ኢየሩሳሌም ተክለ ሰባተኛ ልዩ ጸጋዬ ስምንተኛ ግርማ ደገፋ ዘጠነኛ ብሩኪባስ እና ሌሎችም